አሁንም ራስን ያስጨነከ ነው። እሺ እሺ የድሮ ባሪስ ይሻለኛል። አዎ ጥሩ ነው። በጣም ጥሩ። በጭራሽ አንድም ደቂቃ ማቃጠል የለብንም። እህ እንዴ አነ ታጋጣሚ ኖሮ እንዴት እስክትደውልልኝ ተጠብቃለሁ? ቻው በቃ ነገ ነደዋውል። መልካም ጊዜ። ነገ ወደ አንካራ ሄዳለሁ። ከሚኒስቴሩ ጋር ቀጠሮ አለኝ። በጣም ጥሩ። አስተዳደሮቹ ለየብቻ አገኛቸዋለሁ። የተለያዩ ስብሰባዎች በተከታታይ ይኖሩኛል ማለት ነው። የአንድ ሳምንት ስራ በአንድ ቀን ውስጥ እንደመስራት ማለት ነው። ግዴታ ነው። የኔ ፍቅር አላ ሄደ እናትን ብታያጥሩ ነው። ምን ሆነች? አሁን በጣም ታስፈልጋታለ። እባክህ ዛሬ ማታ አብራቱን። አሁንም እያለቀሰች ነው? ዛሬ በጣም ከባድ ቀን ያሳለፈችው። ለሷ ያለሽ ሀዘን እየጨመረ ነው። እማ እማ ባክሽ እንደዚህ አትሁኚ። ትንሽ እያከበድሽ አይመስልሽም? ከጧት ጀምሮ እያለቀስሽ ነው። ራስሽን እየጎዳሽ ነው። አንቺ አለበርሽ እንዴ እንን ይፈልክሽ? አንቺ አይደለሽ ጥለሽ ይወጣሽ? አሁን ለምን ታለቅሻለሽ? እባክህ ዛሬ ማንንም አይረብሽኝ። ግን እኮ ላንቺ እየከፋኝ ነው። አይክፋ፣ አትከፋ። ማንንም መከፋት የለበትም። እባክህ ብቻዬን መሆን ፈልጋለሁ። ትክክል። ለምን እንዲህ ሆንኩ እንደሆነ እኔ ማላውቅ። ግን እባክህ እሺ። አታልቅሽ እሺ። በቃ ማይ ሳሚ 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 ምን ነው? ጧት ተነሳ። ደህና አደርክ? ደህና አደርክ? ምን ሆነሃል ግን ለምን በጧት ቀስቀስከኝ? እዚህ ቤት እንደዚህ ነው። የባለ ዳቦ ቤቶች ቤተሰብ ሲኮዝና
اي دابو بيتو بطوات مكفت عالبت هيدا لم لزانو سلازي زي بيتو ستولم سو بطوات ينسال اين مال مدى عالب لما دوشي اشي بو بزلج اهون الجنة في تنتاتب لبس اللباس راسنا النقاقا اهون ميان كلافانو كورس مبلات عالب كذا تبرت بيتا رسالو كذا بزوس راس رالين وري دابو بيتا يدالو طولو بل تمرت بتين يالو يفلكو مارك تشلالة بيتشا تارفت طولو بل هيد وي وي فطاري لابدنو منم نجر ما سوالچالكم فطاري اون مندنو ميشالن يانن هولو گنزب كيتنو مننا متاو كيمري ان كفلن انتينو بقا تچانانق ان كفلن ايه سلازي ني طفاتناو نا كزي بوحالا منم مالت يلبنيم منم مالالكوشم مما بقا انغدي لي يدلش ማነው? شي جيتي اونو نو متالو متو سما سيكوز نا نا قوچوال متن سما قس يالك بلا قدم فطان يالكني يال نبر ما مرات አልቻልكم طنقا ما يدفشا ني مال فلقو قزبل افوس مگبي زما ورات يلبن تتاسس ترونا سبا مسا كساندوش ليلا من يدارغلك فرافري
ሶፍት እና ፎጣ እሻለቃ ሌላስ ኩዘንድ ሜ እኛ ስለመጣን ነው አንተ የምትወጣው አይ መጀመሪያም ለውጣ ነበር ለምን ለምን ይመስላል የራሴ ቤት ስላለኝ ነው ለምንድን ነው የራስ ቤት አለ ምክንያቱም ትልቅ ሰው ስለሆንኩ አባቴ ቤት መኖር የለብኝም ትክክል ነህ የሴት ጓደኞችን ይዘህ መምጣት ስለማችል ነው አይደል አንተ ብልጣብልጥ ጩጬ ነህ ስኩዝ አልነበር የምትለኝ የትልቅ ሰው ስራ ላይ መግባት የለብህም አርፈው ተትህን ጠጣ እሺ ማን ነው ደህና ደራችሁ ደህና ደርሽ እርዳታ ያስፈልጋል እንዴ እንግዲህ ብረዳ አልጠላም አመሰግናለሁ ሲሃን እንዴት ነህ ደህና ያው የትንሽ ልጅ እያደረቀኝ ነው አጎት ሳሚ ሁለታችሁ ብቻችሁን እንዳትሆኑ አስጠንቅቆኛል ግን ብቻችን ብንሆንም ምንም አልሆንም ዘይነብ ነይ እሺ እንቁላሉ የተቀመጠው እንድታየው አይደለም በልብላ ወደ ትምህርት ቤት ስለምትወጣ በትልቁ ጉረስ በል ቶሎ በል አረረ ምግቡ ያምራል ቁጭ በይና በይ አይ በልቻለሁ ወደ ስራ አየርኩ እንዲሁ ገባ ብዬ ልጠይቃችሁ አስቤ ነው እና ምን ላግዝ ምን አለ ከዚህ ሳንዱች ሌላ የተወሰኑ ነገሮች ያስፈልጉናል ምሳቃ ውስጥ የሚገባ እርጥብ ፎጣና ሶፍት ሄሎ ሄሎ የምትፈልገው ነገር አለ አሁን ልመጣ ነው አይ ቁርስ ተዘጋጅቷል አሁን ምሳቃውን እያዘጋጀው ነው አትጨነቂ ምንም አያስፈልግም ስማ ኩዚ ሶፍት ዌት ነው ዘይነብ ናት አዎ የመጀመሪያው መሳቢያ ውስጥ እሺ አባቴ ለሁሉም ሰው አድራ ብሎኝ ነው መሰለኝ የሄደው ግን ሁሉም ነገር ተስተካክሏል አዎ እሱማ አባትህ ልክ ነው ያደረገው ግን እሷ በዚህ ሰዓት መምጣት በጣም ይገርም ነው ሲሃን ወተቱን ጠጥቶ ጨረሰ ጀግና እሺ አመሰግናለሁ ኬምሬ ምንም ነገር ቢፈጠር ደውልልሻለሁ አዎ በወሬ አልያዝ ልጁን ለትምህርት ቤት አዘገጃጀው ቻው ደህና ዋል እሺ ቻው ስታስጠላ ቦርሳን አዘጋጅታል ፍቅረኛ ናት እንዴ ስማይ ሲኮዝ ባለጌ እንደሱ አይባልም ነግሬ ያለው ይቅርታ መጥፎ ነገር ለምናገር አለም አይ ሲሃን ቁስሉ ላይ ጨው ነሰነስክበት ተዘጋጅ ተጨርሳል ከጨረስ ተነስ ተነስና ንሂድ ሲሃን ጥያቄን እኔ መልስልሃለሁ አዎ ፍቅረኛሞች ነበር አምና በዚህ ሰዓት ሁለታችንም አይናችን ሌላ ሰው አያይም ነበር ግን ከዛ ያ ሁሉ ነገር ውሸት መሆኑን አወቅኩ ሌላስ የምትጨምሪው ነገር የለሽም ወይስ ደግሞ ሁሉንም ነገር በደንብ ለማስረዳት ከፈለግሽ ዱቄትና እንቁላል ልስጥሽ አያስፈልግም ገባኝ ተጣልታችሁ ነው ግን ዛሬ እኮ የፍቅረኛ ሞች ቀን ነው ዛሬ ታረቁ እኔም ገባኝ ዛሬ ጆሮህን በደንብ አድርጌ ቆነጥጥልሃለሁ እዚህ ነው የምታድሪው ማታ ሌላ ቀዳለኝ ሲሃን በልተህ ከጨረስክ ለምን ላይ ሄደህ ጥርስህን አትቦርሽም ፍጠን ሂድ አሁንም እዚሁ ነህ አክስቴ ዘይነብ አፌ አጠብቃል ቻው ቻው ሲሃን እኔም እየወጣው ነው መልካም ትምህርት ደህና ዋሉ መልካም ቀን ማትረባ ሳይነጋ ገና በለሊት ኩዚ ጋር ተራሩጠ ሄዳለች እንዴ አንቺ ልጅ ታረጋግ እንጂ እቃው እኮ የኛ ነው የዘይነብ አይደለም ልትጨርሺው ነው እንዴ እርግጠኛ ነኝ ዛሬ ማታ ከኩዚ ጋር ለመሆን የማታደርገው ነገር የለም ታያለሽ እና በአሁኑ ሰዓት ችግራችን ዘይነብ ብቻ ናት እንዴ አንቺ ልጅ እስኪ ንገሪኝ እማ ይህንን የምታደርገው እኔ ለማስቀናት ብቻ ነው በደንብ አውቄባታለሁ እኔ ለማናደድ ነው እናም ተሳክቶላታል
መስከረ ፈልጋለሁ መስከረ ፈልጋለሁ አየሽ አይደል? ዝም ብሎ መዝፈን ብቻ አይደለም እሺ? አሁን ለውጣ ነው ሱከ መግባቴ በፊት የሚሰራው ነገር አለኝ። ቤት ነው የምትሆኙ? አዎ ግን በኋላ ጸጉር ቤት መጥቼ አገኝሻለሁ። እሺ ነይ ጉንጭሽ ልሳምሽ። ስለሷ ምንም ነገር እንዳትጨነቂ እሺ? ጉኒ ደህና ደርሽ። ደስ የሚል ሀሳብ አለኝ። ተወደዋለህ? ከዚህ በፊት ለምን አላሰብሽም ትለኛለህ እንዴ? ምን ነው ዛሬ በጧት ምን አገኘሽ? ደስተኛ ሆኜ ነው የነቃሁት። በጣም ደስ የሚል ህልም አይቻለሁ። ምን አየሽ? ብዙ ህጻናት ከበውኝ እማዬ እማዬ እያሉኝ ነበረ። ከዛ አንዷ ልክ እንደዚህ አድርጌ ያቀፍኳት ትንሽዬ ነበረች። በጣም ነው የወደደችኝ። ከፋውንዴሽናችን ልጅ በጉዲፈቻ እንድንወስድ እፈልጋለሁ። ጥሩ ሀሳብ አይመስልም የኔ ፍቅር? ውዴ በየቀኑ አዳዲስ ሀሳብ ይዘሽ ትመጫለሽ። ብዙ ሰርፕራይዞች አሉሽ። በእናትህ የኔ ፍቅር እምቢ እንዳትለኝ እባክህ፣ እባክህ፣ እባክህ። እምቢ እልሻለሁ፣ ምክንያቱም ከዚህ በኋላ መውለድ እንደማልችል ታውቃለህ። ሐኪሞቹ ከአሁን በኋላ አይፈቅዱልኝም። ልጅ በማደጎ እናሳድግ፣ በእናትሽ በለኝ። በእናትህ የኔ ፍቅር። የኔ ውድ አሁን ልጅን የሚያክል ኃላፊነት ለመውሰድ እንደማትች በደንብ ታውቂያለሽ አይደል? ማናችንም አንችልም። ለዛ ነው ግን እኮ ጤነኛ ነኝ እኔ ፍቅር። እሺ ግን እባክሽ ባኑ ለእኔ ብለሽ ስሚ። ምናልባት ይህን ነገር ወደፊት ልናደርገው እንችላለን። እባክሽ እኔ ወድ አታናጅኝ። እሺ እሺ በቃ አሁን ወደ አንካራ ሂጅ። ማታ መለሳለሁ ብላል ነበር እንዴ? ለምንድን ነው ሻንጣ የምታዘጋጀው? ነገም ስብሰባ እንዳለብኝ ያወቅኩት አሁን ነው። ስለዚህ አንድ ተጨማሪ ቀን ላድር እችላለሁ። ግን እኮ ዛሬ ፍቅረኛሞች ቀን ነው። ምን? ወይኔ በጭራሽ ትዝ አላለኝም። ታውቂያለሽ ዛሬንም ያላንተ ላሳልፍ ነው። ግን ስብሰባውን ማስተላለፍ አልችልም። ብዙ ስብሰባዎች አሉኝ። ሌላ ቀን እናከብረዋለን። እሺ እኔ ቆንጆ። እሺ መልካም የፍቅረኛሞች ቀን። ችግር አለ? አላርሙ አልጮኸም። ጮኸው ነበር ግን አጥፍቼው ነው። ማመን አልችልም። ለምን አልቀሰቀስከኝም? ምን ማለት ነው? ስራ እኮ ረፈደብኝ። አባርሩኛል እኮ። ከፈለጉ ያባሩሽ። አንቺ ምን ያስጨነቀሽ? አንተማ ምንም አይመስልህም። እሺ ስንት ይከፍሉሻል? የሚከፍሉሽን በየወሩ ነው የልክፈልሽ። እያሰብክ ተናገር። አሁንም የማይባል ነገር እያልክ ነው ያለኸው። ደስ አይልም። እዛ ሱቅ መስራቱን እንደማትወጂ አውቃለሁ። ልብስ መስፋት ምናምን በጣም ነው የሚያስጠላው አይደል? ውሳኔ ነው። ተስፋ አልቆርጥም። እንደ ማንም ሴት ራሴ ሰርቼ የማንንም እጅ ሳልጠብቅ የራሴን ገበያ አገኛለሁ። ይህንን ማድረግ እንደምችል ለራሴ ያሳየዋለሁ። ዚፑን ዝጋው። አንዴ እንኳን የምልህን ነገር ልታደርግ አትችልም? እኔ ተንከባከበው ተብዬ እንድትታመም አልፈልግም። አቶ ሳሚ ነው የሚሆነው። አሁንም በጣም ተጨንቆልናል። ሃሎ ሃሎ፣ ደህና አደርክ? ሰርፈ ነኝ። የሳሚ ስልክ ስለጠፋ ነው በቤት ስልክ የደወልኩት። ከአቶ ሳሚ ምን ፈልገ ነው? እንዴት ደፍረህ ትደውልናለህ? አቶ ሚርዛ ሞተ። ያ ፍርሃትን ገድየዋለሁ ብሎ የተናዘዘ ሰውዬ ፋይሉን በቅርብ ጊዜ ይዘጋል።
እሱን ልነግራችሁ ነው የደወልኩት። ሂድ መኪና ውስጥ ጠብቀኝ። መጣው። ደህና ነሽ? ተይ፣ ዋናውኛ ጋር አለ። እሱ ኮፒ ነው፣ ሰጁ። አመሰግናለሁ። እንደምሉት የሞተው ስክሪፕቶን በእጁ እንደያዘ ነው። ሞተን ሲታገለው ነበር። ከልጁ ጋር ተገናኝቷል። ደብዳቤው ለቻው ብሎ ጽፎልሻል። ከዛም ፈራት እንደገደለው ድጋሚ ይናገራል። ስለዚህ ሁሉም ነገር አለቀ ማለት ነው። በእጁ የጻፈው ቃል በእጃችሁ ላይ አለ። አዎ አለን። ይሄ ፋይላውን ሊዘጋ ይችላል። ግን እኔ እውነተኛውን ገዳይ እስካላገኘው ድረስ ደብዳቤው ምንም ማለምን መቼም አይዘጋም። ሚርዛ ፈራትን ገሎታል ብዬ አላስብም። እናም አሳያቸዋለሁ። በዚህ ጉዳይ ላይ መቼም ቢሆን ተስፋ አልቆርጥም። እውነቱን አገኘዋለሁ። ለማንኛውም ፈጣሪ ያጽናሽ። አይዞሽ፣ በቅርቡ እንገናኛለን። አይ አሁን ከቤት ወጥቻለሁ። የት ነሽ? ቢሮ ነኝ። አየር መንገድ አብረን እንድንሄድ ነበር። ወይስ ብቻ ለመሄድ አስበ ነው? አይ ለነገሩ ብዙ ሰዓት አለን። ውጪ ኮንሽ ብዬ ነው የደወልኩት። ስራ ኮንሽ ነው የመጣለው። ጥሩ ዜና አለኝ። አረ ምን? ስመጣ ነግርሻለሁ፣ ግን ይሄን ልንገርሽ። የመሬቱን ግዢ እምቢ ማለልበት ጥሩ ምክንያት ታገኝቻለሁ። አሁን የበለጠ ማወቅ ፈለኩ። እሺ ስመጣ ነግርሻለሁ። ከዛ ሁለት ቀን ስለ ስራ እናውራ። እስካሁን ሁለቱን ቀን ለብቻችን እንደምንሆን ማመን አልቻልኩም። አሁን ማመን ትችያለሽ። እሺ በል ቶሎ ና፣ አየር መንገድ ከመሄዳችን በፊት እናውራ። እሺ እኔ ቆንጆ ቻው። አሁን መጣሁ። ሲማይ ሲማይ እዚህ ምን ታደርጊያለሽ? እንዴት ገባሽ? እኔን ምንም ጥያቄ አትጠይቀኝ። ማወቅ ከፈለክ ባሪሽን ጠይቀው። መቼ ነው የመጣችሁ? አለቃ፣ ማታ ምሽታ ካቶ ባሪሽ ጋር ነው የመጣችሁ። እሺ አንድ ነገር ልንገርሽ። ምንድን ነው? እኔ ልጅ ጉኒን ሰርፕራይዝ አድርጓለሁ። የፍቅረኛሞች ቀን ሻምፓኝ እጄ በሩን አንኳኩቼ እሄዳለሁ። በጣም ደስ ይለዋል። ግን እማ እባክሽን አይሆንም እንዳትይኝ። ይልቁንም እንደሄድ አመቻችልኝ። እሺ፣ ግን እርስሽ አብራሽ የምትሄድ ከሆነ ነው። እማ ሰርፕራይዝ ላደርገው ነው። ለምንድን ነው ከሌላ ሰው ጋር የሚሄደው? በደንብ ታውቂያለሽ ባኑ፣ ብቻሽን መሄድ የለብሽም። ነርሷን ካልፈለግሻት እኔ አብሬሽ እሄዳለሁ። እመኚኝ፣ ልክ እዛ ስደርስ ድራሽ ይጠፋል። ግን ብቻሽ እንድትሆኚ በምንም ታሪክ አልፈቅድልሽ። እሺ በሱ እንስማማ። ምን ይመስልሻል ወይዘሮ አንዳን? ምን አልሽኝ? የወይዘሮ አንዳን ሀሳብ ከኛ ጋር አይደለም። ይቅርታ የኔ ውድ፣ ሀሳብ ላይ ሆኜ አልሰማሁሽ። አንካራ ሄጄ ጉኒን ለፍቅረኛሞች ቀን ሰርፕራይዝ ላደርገው ነው። ጥሩ ነው አርኪው።
ግን ለጉኒ እንዳትነግሪው እሺ? በፍቅረኛ ሞች ቀን የጫጉላ ሽርሽር ሄደ። ልጁንም ጥለውትን ሄዱት። ሁለቱ ብቻቸውን። እነሱን ታያቸው ይዘሮ ሀንዳን። ያን ሁሉ አመት አብረን ስንኖር አንድ ቦታ ውስዶኛ ያውቅም። ግን አሁን በፍቅረኛ ሞች ቀን የጫጉላ ሽርሽር ሄደ። አሁንም አለሱ እንቁ ናት። በዚህ ምድር ላይ ካንቺ በላይ እንቁ የለም ወይዘሮ ሀንዳን። እሱን ማየት የማይችል ሰው ደግሞ ምንም አያደርግልሽም። እንደሱ ለማሰብ እየሞከርኩ ነው። አሁን የልብ ምቱ ደህና ነው። ከዚህ በፊት የልብ ችግር አጋጥሞ ያውቃል? አዎ፣ አንድ የልብ ድካም ነገር አጋጥሞኝ ነበር። ስለዚህ ደም ግፊት እንዳለበት እወቅ። አውቃለሁ። መድኃኒት በቋሚነት እየወሰድኩ ነው። የምመገበውን ነገር መጠንቀቅ እንዳለብኝ ነግሬሽ የለ? ትላንትና ማታ ደምን ከፍ ሊያደርግ የሚችል ነገር ተፈጥሮ ነበር? የሚያበሳጭ ወይንም ደግሞ የሚያስደስት ነገር? አይ፣ ምንም አልተፈጠረም። ደስ ብሎኝ ነበር። ሲጋራ ተጨሳለ እንዴ? በጭራሽ። መጠጥስ? በሳምንት አንድ ጊዜ ነው፣ አንዳንዴም ሁለቴ። ከዚህ በኋላ ማቆም አለብህ። በጣም ጥንቃቄ ማድረግ አለብህ። ጉበት እየተነካ ነው። ኧረ እባክህ። እንዲሁም ልብ ጥሩ ያልሆነ ምልክት ያሳያል። ካልተጠነቀቅ ደግሞ አሳሳቢ እየሆነ ይሄዳል። ራስን አታርክም፣ አታስጨንቅህ። ውጭ እየወጣ መንቀሳቀስ አለብህ። ከጭንቀት በተቻለ መጠን ራስን አግልል። እናም የሚሰጥን አመጋገብ ስልት በደንብ ተከተል። አቶ ሳሚ እንደ ቀልድ ማየት የለብህም። እድሜ አሁን ሂዷል፣ እንድታቆም ብዬ ነው። አንዴ ግሉኮሱን እንደጨረስክ ድጋሚ እናያለን። ያኔ ወደ ቤት ልንልክህ እንችላለን። ደህና ዋሉ። እናመሰግናለን ዶክተር። ይቅርታ ይህንን ምሽት ሆስፒታል እንድታሳልፍ ያረጉሽ። እንደሱ አትበል። በጥሩም በመጥፎም ጊዜ ልንደጋገፍ ተነጋግረን ነበር። ግን ገና በመጀመሪያው ቀን ሆነ። ሳሚ፣ ሐኪሙ ሰምተዋል። ከዚህ በኋላ በጣም መጠንቀቅ አለብህ። በቃ ያለህን ነገር በሙሉ ሳታንገራግር ታደርጋለህ። ራስህን በሚገባ ትንከባከባለህ። በዚህ ሰዓት አንተን ማጣት አልፈልግም። ልብ ይህንም መቋቋም አይችልም። በዚህ እንስማማሽ? ቃል ግባልኝ። ቃል ገባለሁ። እና ሞት የተባለ እውነት ነው? እርግጠኛ ነህ? ሰላም ወንድሜ። ሰላም። ምንም ማድረግ አንችልም። የፈጣሪ ስራ ነው። ነፍሱ በገነት ያኖራት። ስማ፣ መርማሪዋም ፋይሉ ይዘጋል ብሏል። እውነት ነው? ቀጥሎ የሚፈጠረው ምንድን ነው? እሺ ይሁን። ስለዚህ ከዚህ በኋላ ፖሊስ ጣቢያ መደወል የለብኝም አይደል? እና እንደ ጠበቃ አስፈላጊ ጉዳይ ላይ አዲስ ነገር ሲኖር ታስታውቀኛለህ። ችግር የለውም፣ አንተ ታሳውቀኛለህ። ስለዚህ ሰዎቹን ማስቸገር የለብኝም አይመስልም ወንድሜ? እሺ፣ አመሰግናለሁ። መልካም ቀን። ወይዘሮ ጉልተን፣ ምንም አይነት ገንዘብ እንደሱ አይነት ብድር አይሰጥሽም። ይሄ ነገር ገደብ አለው። ቢሰጡኝ እንኳን እንዴት እንደምከፍለው እኮ አላውቅም። እኔ ራሴን ባጠፋ ነው የሚሻለኝ። አዝናለሁ። የምረዳሽ ነገር ቢኖር ደስ ይለኝ ነበር። ገንዘቡን ለምን ነበር የፈለግሽው? ወይዘሮ ጉልተን፣ ምን ነው ችግር አለ? ያልኩ ገባህ አይደል? አሳስሮናል። ምንም ነገር ማድረግ አንችልም። ይህ ሰው የመቃብሩ ናፍቆታል። በዚህ አካሄዱ በእኔ እጅ ነው የሚሞተው። ኩዚ እባክህ፣ ለአንተ በመናገር እንዲቆጨኝ አታድርገኝ እባክህ። አይ፣ በራሱ እጅ ራሱ ሞቱን እያፋጠነ ነው። እባክህ እረፍ።
እሱ የሚፈልገው ይሄንን እንደሆነ ታውቃለህ አይደል እንዴ? ታውቃለህ እንዴ ኩዚ እሱን አንድ ነገር ስታደርገው ሁሉ ጊዜ ካሜራ በጥፉ እንድትቆዳ ያደርጋል። ማንንም እንዳይፈታው ስርስር አርጌ ነው የማስቀምጠው። እሱ ኮለ ካሜራ ጭራሽ ነገሩን ያባብስባታል። መቼም አይፈታትም። አሁንም እየፈታት አይደለም። ቆይ ምን ሆና ነው እሷ ያን ስምምነት የፈረመችው? ይኸውልህ ልጅ ያላወቀችም ነበር። የጋብቻው ስነ ስርዓት መስሏት ነበር። በኋላ ውርስ ውስጥ ልግባ እንዳትላቸው ምናምን እየተጠነቀቁ መስሏት ነው። የምር እንደዛ የፈረመች ነበር የመሰላት። ባሪስ እንዲሆናል ብላ እንዴት ለጠረጠር ትችላለች? ማህይም ናት እሷ። የኔ አልማንበባችልም። ምን ሆነሃል? እንደዛ በጥቃቅኑ ጥቅጥቅ ብሎ የተጻፈ ነገር ማን ያነባል ብለህ ነው? ሁሉም ሰው እንደኛ የዋህ ነው ብለን ስለምናስብ ነው። ለዛ ነው ሁሉም ችግር ወደኛ የሚመጣው። ኩዚ እባክህ ተለመነኝ፣ በአሁኑ ባሪስ ጋር እንዳትሄድ እባክህን። አምላክ ምንም አይሳ ነው። በዚህም ሆነ በዛ ቅጣቱን ይሰጠዋል፣ እሱ አይቀርም። እውነቴ ነው፣ እባክህ ተው። ኬምሬን እንዲያናሰቃያት ለኬምሬ ብለህ እለፈው እባክህን። እየተንቀጠቀጥሽ ነው። አፈቅርሻለሁ አፈቅርሻለሁ። እንደዚህ ሰው እኔ መጀመሪያዬ ነው። ተመልከች ልቤ እንዴት እንደሚመታ እዩ። እጄን ነኪው፣ በረዶ ሆኗል። እወድሻለሁ። ሄሎ ባሪስ። ሰላም፣ እንዴት ነሽ? ደህና። ዛሬ ማታ እቅድ ካለሽ ለመጠየቅ ብዙ አላረፈድኩም ብዬ ተስፋ አደርጋለሁ። አንካራ እየሄድኩ ነው፣ ከሚኒስቴሩ ጋር ስብሰባ አለን። አይ አታገኘኝም ማለት ነው? እንዴት ነው? አንተ ብዙ ግድ የሚሰጣ አትመስልም፣ ግን ሰሞኑን ስራ በዝቶብናል። የኔ ነገር በአሁኑ አገኝሻለሁ ብዬ አስቤ ነበር። ምንድን ነው? በዚህ ሰዓት እየጠጣ ነው? ለምን እንደሱ አልሽኝ? እኔ እንጃ፣ ድምፅህ ትክክል አይደለም። አይደለም። ለማንኛውም ስራ አላስፈታሽ። መልካም ጉዞ ይሁንልሽ። መልካም እድል። ምን ፈልጎ ነው? ዛሬ ማታ አብረን እንድንሆን። ምን? ዛሬ ማታ? ዝም ብሎ ነው። በጣም ብቸኛ ነውና እያሳዘነኝ ነው። ያን ያህል እንኳን ብቸኛ አይመስለኝም። እንኳን ደህና መጣሽ እኔ እመቤት።
ቁልፍ የጠፋኝ ላይ ክፍል ውስጥ ካለ ብዬ ነው። አቶ ባሪስ ካውንት እንግቷል? ነቅቷል ለኔማ ቤት። ምን ነው? ተባረርኩ እንኳን ደስ አለ። ለምን እንደው አላርሙን ያጠፋኸው? ለምን እንደው ያልቀሰቀስከኝ? ይሄ እንደሚፈጠር ገብቶኝ ነበር። ይሄ ሰይጣን የሆነ አለቃይ ሁሉም ሰው ፍጮህብኝ። ስለዚህ ወጥቼ ቤቴ ግን ቁልፌን ማግኘት አልቻልኩም። ይሄው እንደው ማገኘውት። እንኳን ደህና መጣሽ። ምንድን ነው ይሄ? ይሄ ትንሽ ፈታ ያደርግሻል ብዬ ተስፋ አድርጋለሁ። በጣም ያምርብሻል። መጀመር አለብን። ስምምነቱን ቢያንስ አርብ መላክ አለብን ማለት ነው። አቶ ካን ጉኒና ሜልዳ እስኪመጡ እንጠብቃለን ብለዋል። የት ናቸው? አንካራ እየሄዱ ነው። ከሚኒስትሩ ጋር ስብሰባ አላቸው። አርብ ይመለሳሉ። ምን ነው? ምንም። እንዲሁም ሜልዳ ደስ አትለኝም። ሰላም። ባለ ልደቱ መልካም ልደት። ጽፌ መንቀሳቀስ አለብኝ መሰለኝ። ነገ ነው፣ ዛሬ አይደለም። ግን ዝግጅቱ ዛሬ ማታ ነው። አሁን ከመረጥክ እንዲታተም ልከዋለሁ። እሺ። ከዚህ በኋላ አንድ ሰው ባለልደት ቢለኝ። እሺ፣ ከዚህ በኋላ ልደት። በነገራችን ላይ የፈራት ገዳይ ሞተ ሰምታል? አዎ፣ ቅድም ጠበቃ የነገረኝ። በስተ መጨረሻ ጉዳዩ መልስ አገኘ። በጣም የሚጠቀመው ባሪስ ነው። ስለ ባሪስ የምታውቁት ነገር አለ? ከጠዋት ጀምሮ ላገኘው አልቻልኩ። አዎ፣ ጸሐፊውም ልታገኘው አልቻለች። ስለዚህ ስብሰባ ላይ እኔና እሱ ብቻ ነን ማለት ነው። ለእሱ እንዘጋጅ። እሺ። ወደ ላቲቪያ የምንልካቸው የመጨረሻዎቹ ናሙናዎች ደርሰዋል። እሺ፣ ከስብሰባ በፊት እናያቸዋለን። ቻው፣ እንገናኛለን። ቻው። አመሰግናለሁ። ዛሬ ማታ ምን ታደርጊያለሽ? እቅዳለሽ? አንተን የሚጨምር የለኝም። የማውቀው እሱን ነው። ለምን? ምክንያቱም ቬነስ ብቻዋን መሆን እንደማትፈልግ አውቃለሁ። ዘይነብ አብራችሁ እንደሆናችሁ አውቃለሁ። አሁን ስራችንን እንጨርስ። ድጋሚ ልደውልላት? እኔም እየደወልኩላት ነው፣ አታነሳም። ምንም አትሆንም። ስልኳ ቦርሳ ውስጥ ከሆነ አትሰማውም። አትጨነቂ። የት እንደሄደች እንኳን ባውቅ ኖሮ ደስ ይለኝ ነበር። ምንድን ነው? መጣች። ጠፍተሽ ነው? ለምንድን ነው ደግሞ ስልክ ስደውልልሽ ማታነሹ? አልሰማሁትም ነበር። አልሰማሁትም። ከኩዚ ጋር ከየት ነው የምትመጡት? እየመጣው እያለ ነው ያገኘሁት። ባንክ ነው የተገናኘ ነው። እማ ባንክ ምን ልትሰሪ ሄድሽ? ቢል ከፍል ነዋ ኬምሬ። እማ ያንን ቼክ ወስደሽ ልታወጩ ነው አይደል ሄድሽው? ስትዋሺ በደንብ ነው የማውቅብሽ። አይደለም ኬምሬ፣ በፈጣሪ። እሺ ወደ ውስጥ ግቢ። እማ አሁን እውነቱን ንገሪኝ። ውይ በቃ እሺ፣ ብድር እንዲሰጡኝ ለመጠየቅ ነው የሄድኩት። አብደሻልማ። በኋላ ምን ለመሆን ነው የፈለግሽው? እንደሱ አይነት ገንዘብ ከየት አምጥተን ነው የምንከፍለው? እንዴት ነው የምንከፍለው? ንገሪኝ እስቲ። አትጨነቂ፣ እነሱም አላበደሩኝም። ስለዚህ አሁንም በእጃችን ምንም የለም። ለኩዝ የተናገርሽው ነገር አለማ? አላምንሽምማ። እንዴ ምን ሆነሻል? እንዴት እንደዛ አይነት ነገር ተነግሪዋለሽማ? አይ እኔ አልነገርኩትም፣ ራሱን ያወቀው። እንደዛ ሆኜ ሲያየኝ ፊቴ ላይ ፈገግታ ሲያጣ ጊዜ ጠየቀኝ። ምን ሆነሻል ወይዘሮ ጉልተን እያለ ጨቀጨቀኝ። ከዛ ካልነገርሽኝ ብሎ ድርቅ አለ። ታውቂዋለሽ አይደል ኩዚም? በቃ እማ እውነት ነው ምንሽ። ይህን ነገር ማመን አልችልም።
እድሜ ላንቺ አሁን ሄዶ ሌላ ችግር ውስጥ ደግሞ ሊገባ ነው። አይ ኬምሬ ምንም አያደርግም ቃል ገብቶልኛል። እውነቴን ነው። አትጨነቂ ኬምሬ ምንም ነገር አያደርግም። በቃ ምንም አያረግም። በየዋህነትሽ በጣም ተገርሚያለሁ። ሄሎ ሰላም አቶ ብራክ አለን ኩዚ ዘይኑን ሰማ? አዎ ግን የደወልኩት ለሌላ ጉዳይ ነው። ማለቴ ያንን ጀዝባ የምንጎዳበት ነገር ምን አለ? ኩዚ ምንድነው እንዲህ ያናደደ? ንገረኝ። የተፈጠረውን ተው ጥያቄን ብቻ መልስልኝ። ምን አለ? ምንም የለኝም። ያን ጊዜ ነፍሰ ገዳዩ ባሪስ ነው ስትል እርግጠኛ ተመስል ነበር። ምንም ያላደረከው ለሆነ ሰው ቃል ስለገባህ እንደሆነ ነበር የተናገርከው። እርግጠኛ ሆነ ተናገር። ኩዚ ስማ፣ ወንጀለኛነቱን የሚያረጋግጥልኝ ነገር ቢኖር አንድ ደቂቃ እንኳን አልጠፋም ነበር። እመነኝ። ያን የውሻ ልጅ ባሪስ በጉልበቱ ማንበርከክ አለብኝ። ምንም ቢፈጠር አለቀው። ሰውየው ምንም ቢፈጠር በቁሙ መቅበር አለብኝ። እኔም የምፈልገው እሱን ብቻ ነው። የምታስታውሰው ነገር ካለ ደውልልኝ። እሺ፣ እናወራለን። እሺ፣ ቻው። ደግሞ ጀመረ አይደል? አማራጭ የለኝም። ምንም ማድረግ አልችልም።